ሰላም ሰላም፣ ኤርሚዘ ኢትዮጵያ ዩቲዩብ ቻናል ላይ ነው የመጣችሁት። እንደ ሁሌም እንኳን ደህና መጣችሁ። ዛሬ የብዙዎቻችሁ ጥያቄ የሆነውን ቋቁቻን እንዴት አድርገን በቤታችን ውስጥ መፈወስ እንችላለን፣ አብራችሁኝ እንድትሆኑ በአክብሮት ጋብዛችኋለሁ። አዳዲስ ለሆናችሁ ሰዎች ኤርሚዘ ኢትዮጵያ ዩቲዩብ ቻናልን ሰብስክራይብ እንድታደርጉ ጋበዝኳችሁ። አብራችሁኝ ሁኑ። ሰላም እንዳልኳችሁ ቋቁቻን እንዴት በቤታችን ውስጥ መከላከል እንደምንችል አብረን እንመለከታለን። ከዛ በፊት ግን የምነግራችሁ ነገር ምንድን ነው? ቋቁቻ በቁስለት እንዲሁም ተባዮች ሲነክሱን፣ ንጽህናን በኃይል ባለመጠበቅ እና ሙቀት አካባቢ በመኖር ግን እዚህ ጋር ልነግራችሁ የምፈልገው ነገር ቋቁቻ የያዛችሁ ሰዎች ለሌላው በቀላሉ መተላለፍ ስለሚችል እናንተ ኃላፊነት አለባችሁ። ወደ ሌላው እንዳይተላለፍ ጥንቃቄ ማድረግ ይገባችኋል ማለት ነው። ከዛ ባሻገር ግን ይህን ቋቁቻ በቤታችን ውስጥ እንዴት አድርገን ነው የምንፈውሰው? ቋቁቻው እንደነገርኳችሁ በባክቴሪያ የሚመጣ ስለዚህ የምንታጠበው መሆን ያለበት የነጭ ሽንኩርት አንቲባክቴሪያ ሳሙና ሶፕ አለ። እሱን በፋርማሲ ሄዳችሁ እሱን በሱ መታጠብ ያስፈልጋል። ወይ ደግሞ ይሄን ማግኘት የማትችሉ ከሆነ በቤታችሁ ውስጥ አቸቶ ይኖራል። አቸቶ 2 ማንኪያ ከሁለት ኩባያ ውሃ ጋር በመደባለቅ ይሄን ውህድ በዚህ ውህድ በመታጠብ አንቲባክቴሪያ ስለሆነ ባክቴሪያው ስንታጠብ በዚህ እንታጠባለን ማለት ነው። ይሄን ካደረግን በኋላ ምን አይነት ውህድ ነው መጠቀም ያለብን? በቋቆቻችንን መቀባት ያለብን ነገር የወይራ ዘይትና ምስሉን አስቀምጥላችኋለሁ። የቲትሪ ኦይል በመደባለቅ የወይራ ዘይት 1 ማንኪያ እንደ ስፋቱ ብዛቱንም መጨመር ትችላላችሁ። ግን ሬሾ የወይራ ዘይት 1 ማንኪያ ከሶስት ድሮፕ ወይ ደግሞ ጠብታ ከሶስት ጠብታ የቲትሪ ኦይል ጋር አንድ ላይ በማደባለቅ የተጎዳው ቦታ ከማድረጋችን በፊት ፎጣ የሞቀ ፎጣ እናዘጋጅና ፎጣውን የሞቀ ውሃ ውስጥ ከተነው። የሞቀ ውሃውን ከዘፈዘፍን በኋላ ጨምቀን ካወጣን በኋላ እዛ ቁስል ቋቁቻ ያለበት ቦታ ላይ ፎጣውን እናደርገዋለን። አካባቢው በደንብ ስቲም ከሆነ በኋላ መነቃቃት ካሳየ በኋላ ፎጣውን በማንሳት በደንብ መድረቁን እርግጠኛ ከሆነ በኋላ የወይራ ዘይቱን ከቲትሪ ኦይሉ ጋር ያዋሃድን ውህድ ቦታው ላይ እንቀባዋለን ማለት ነው። ይሄ ውህድ ባክቴሪያን በመግደል አካባቢው ላይ ያለውን ቋቁቻ እንዲጠፋ በማድረግ ወደ ኖርማል ወደ ቀድሞ ቆዳችን ይመለሳል ማለት ነው። ይሄ በአንድ ቀን ስትቀቡት ይሆናል ማለት ሳይሆን ተደጋጋሚ ጥረትና በጣም ንጽህና ይፈልጋል። በቀን 2 ጊዜ እነዚህን ተደጋጋሚ ማድረግ ያስፈልጋል። ምክንያቱም ባክቴሪያ ስለሆነ ባክቴሪያዎቹን ለመግደል በጣም ክትትል ያስፈልጋል። እዛ አካባቢ እርጥበት እንዳይኖር ማድረግ ያስፈልጋል። እርጥበት በቀላሉ ባክቴሪያ እንዲበዛ ስለሚያደርግ፣ ስለዚህ እንደዚህ አይነት ክትትል ካረጋችሁለት ምርጥ የሆነ ለውጥ ታመጣላችሁ። በሁለተኛ ደረጃ ማር ራሱ አንቲባክቴሪያ ነው ማር። ስለዚህ አካባቢው ደረቅ መሆኑን እርግጠኛ ከሆናችሁ በኋላ ታጥባችሁ ማለቴ ነው በቀን 2 ጊዜ ቢያንስ ይሄን መጠቀም መቻል አለባችሁ። ማር ትቀቡታላችሁ። ከዛ ከ20 ከ30 ደቂቃ በኋላ ትታጠቡታላችሁ። እንዲሁም ኮኮናት ኦይልም ባክቴሪያ በጣም ይገላል። ስለዚህ ኮኮናት ኦይልም በመቀባት እንደዚሁ ለውጥ ማምጣት ትችላላችሁ። በስተመጨረሻ ነጭ ሽንኩርቱን ጨፍለቅ አድርጋችሁ ውሃ ውስጥ አስቀምጣችሁት 24 ሰዓት ከሞላው በኋላ ከ24 ሰዓት በኋላ የነጭ ሽንኩርቱን ንጥረ ነገር የወሰደ ውሃ አለ። በሱ ውሃ መታጠብ ማለት ነው። በሱ ውሃ በታጠባችሁ ቁጥር አካባቢ ላይ ያለውን ባክቴሪያ ይወገዳል ማለት ነው። ታጥባችሁ ስጨርሱ ሁሌ ወይ ኮኮናት ኦይል ወይ ደግሞ የኦሊቭ ኦይል ከቲትሪ ኦይል ጋር አንድ ላይ ውህዱን በመቀባት ከቋቁቻ እንድትፈወሱ ይሆናል። ለጠየቃችሁኝ ሰዎች እንደጠቀማችሁ ተስፋዬ ነው። በሌላ ቪዲዮ እስካገኛችሁ
ሰላም ሰላም ከናንተ ጋር።